በጣም አመሰግናለሁ። እንግዲህ የጎንደር ዩኒቨርሲቲ የማህበረሰብ ዩኒቨርሲቲ ነው። የማህበረሰብ አገልግሎት በመስጠት ስራውን የጀመረም ተቋም ነው። ከ67 ዓመት በፊት ሲመሰረት ምክንያት የሆነው ደንቢ አካባቢ ተከስቶ በነበረው የወባ ወረርሽኝ በሺዎች የሚቆጠሩ ወገኖቻችን ካጣን በኋላ ነው። እንግዲህ በወቅቱ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከሌሎች አጋሮች ጋር በመሆን ዩኒቨርሲቲውን መሰረት የጣሉት። ከዛ በኋላ በዘርፈ ብዙ ፕሮግራሞች ዘርፈ ብዙ ስራዎችን እየሰራ ነው የሚገኘው። እያንዳንዱ ፕሮግራም ከማህበረሰቡ ጋር ሊሄድ የሚችለውን የሙያ አይነት ይሰራል። ጤናው ከጤና ጋር ይሰራል። ግብርናው ከአርሶ አደሩ ጋር የአርሶ አደር ህይወት የሚቀይር ይሰራል። ህጉ ለምሳሌ ነፃ የህግ ድጋፍ ማዕከላትን በመክፈት ድምፅ ለሌላቸው ድምፅ በመሆን ይሰራል። ሌሎችም ማህበራዊም ኢኮኖሚያዊም ሌሎች ዘርፈ ብዙ ፕሮግራሞችም እንደዚሁ በየዘርፋቸው ከማህበረሰቡ ጋር የሚያያዝ ስራ መስራት አለባቸው። ይህን ስንሰራ ተማሪዎቻችን በአንድ መልኩ የትምህርት ጥራት እንዲጠበቅ እንደ ቤተ ሙከራ ሆነው ያገለግላሉ። ማህበረሰብ ላይ የሚሰጡት አገልግሎት፣ በሌላ መልኩ ደግሞ የሚሰጡት አገልግሎት ማህበረሰባችን አኗኗሩን በሚቀይር ሁኔታ እየሰራ ነው የሚገኘው። ከዚህ አኳያ ከወቅቱ ችግር አኳያ ስንመለስ ከጥቅምት 25 2013 ጀምሮ መከላከያ ሰራዊት ላይ ጥቃት ከፈጸመ ማግስት ጀምሮ ዩኒቨርሲቲያችን ከዚህ ሀገራዊ ችግር አኳያ ምን ይጠበቅበታል የሚለውን ማኔጅመንቱ ተወያይቶ አቅጣጫዎችን አስቀምጦ ነው የጀመረው። ቀደም ሲል በ1983 ይህ አካባቢ ሲያዝ የነበረውን ሂደት ሁሉ ከታላላቆቻችን ጠይቀን ያንን ተሞክሮ ይዘን ነው የጀመርነው። በዋናነት ሰራናቸው ምንላቸው አንደኛው የሆስፒታል አገልግሎታችን ነው። ሆስፒታላችን እንደሚታወቀው በአካባቢያችን ብቸኛ ስፔሻላይዝድ ሆስፒታል ነው። ያለበት ጫና ቀላል የሚባል አይደለም። ሪፈራል ሆስፒታል ሆኖ ሌላ ሆስፒታል የሌለ በመሆኑ ከቀላል ህመሞች እስከ ከባድ ህመሞች እያስተናገደ ያለ ሆስፒታል ነው። ነገር ግን አሁን ከገጠመን አኳያ ሊያስተናግድ የሚችል ከቦታ መረጣ ጀምሮ ሰርተን ያላለቀ ህንፃ ላይ በአጭር ጊዜ ውስጥ መብራት፣ ውሃ እና ሌሎች እንዲመቻቹ በማድረግ በ2-3 ቀን ውስጥ ተቋራጩን ጠርተን ሰፊ ለጂምናዚየም ተብሎ የተሰራ ሰፊ የጂምናዚየም አዳራሽ ውስጥ ነው ስናስተናግድ የነበረው። በርካታ ወገኖቻችን ህይወት ታድገናል። አካላቸውን እንዳይጎድል ሰፊ ስራ ተሰርቷል። የወገን ጦር ብቻ ሳይሆን ቆስሎ የተማረኩ የጠላት ጦር ጭምር የጤና ስነ ምግባሩን በጠበቀ መልኩ ታክመው እንዲወጡ ያደረገ የተፈተነ ተቋም ነው ማለት እችላለሁ። ከዛ ውጪ ሌሎች የሰራናቸው ዘርፈ ብዙ ስራዎች አሉ። የዩኒቨርሲቲ ማህበረሰብ በጦርነቱ ምክንያት ለተፈናቀሉ ወገኖች ቁሳቁሶችን በማቅረብ ደሞዛችን ሁለት ጊዜ በመስጠት 2013 ላይ 2014 ላይ ደሞዛቸውን በመስጠት ለዚህ ለማህበራዊ አገልግሎት ለተቸገሩ ወገኖቻችን መቋቋሚያ እንዲውል ለክልሉ መንግስት አስገብተናል። በተፈናቃይ ባሉባቸው የተለያዩ አካባቢዎችም ዩኒቨርሲቲያችን የውሃ ቦቴ ውሃ በማቅረብ ምግብ በማቅረብ በመጠየቅ የታመሙትን ነፃ ሕክምና አገልግሎት በመስጠት ዘርፈ ብዙ ስራዎችን ሰርተናል። በጥናትና ምርምሩም በተመሳሳይ እጅግ ሰፋፊ ስራዎች ናቸው የተሰሩት። ለምሳሌ ተወረው ነፃ የወጡ አካባቢዎች የደረሰው ሰብአዊና ቁሳዊ ውድመት ምን ይመስላል የሚለውን በስፋት አስጠንተናል። ለምሳሌ ነፋስ መውጫ አካባቢ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ተፈጽሟል። ሰሜን ጎንደር በተለይ ጭን አካባቢ የደረሰው ዘግናኝ ጭፍጨፋ ከባድ ነው። ጥሎት ያለፈው አሻራ በጣም ከባድ ነው። ማይካራ ላይ የተፈጸመው የዘር እልቂት በጣም እጅግ የሚዘገንን ነው። ይህንን ሁሉ ሳይንሳዊ በሆነ መንገድ እንዲጠና እንዲሰነድ በሀገር ውስጥና በውጭ
ያሉ የተለያዩ አካላት እንዲያውቁት የማድረግ ስራ ተሰርቷል። ይህ ብቻ አይደለም፣ ጥሎት ያለፈው ጠባሳም እጅግ ከባድ ነው። ያደረሰው የማህበራዊ ቀውስ፣ የስነልቦና ቀውስ ተነግሮ የሚያልቅ አይደለም። የእኛ የስነልቦና ባለሙያዎች፣ የሳይካትሪ ባለሙያዎች፣ ሐኪሞች በእነዚህ አካባቢዎች የደረሱ የስነልቦና የሳይኮሶሻል ሰፖርት በስፋት ሰርተዋል። ቤታቸው እየሄዱ አብረው ተቀላቅለው እየኖሩ ቡናውን እያፈሉ ቡናውን ስኳሩን ይዘው እየሄዱ ያላቸውን ውስጣቸውን በመረዳት አስፈላጊ የሆነ የስነልቦና ሕክምና እንዲሰጣቸው የማድረግ ስራ ተሰርቷል። እነዚህ አካባቢዎች ያ ብቻ አይደለም፣ በኢኮኖሚም የተጎዱ ናቸው። ሀብት ንብረታቸው ተዘርፏል። ያላቸው ተንቀሳቃሽም የማይንቀሳቀስም ንብረት ወድሟል። አዝርዕታቸው ጦርነት በመካሄድ ምክንያት አልዘሩም፣ ያላቸውን ጥሪትም በልተውባቸዋል። በግ፣ ፍየል፣ በሬዎች በሙሉ ታርደውባቸዋል። ስለዚህ የስነ ልቡና ጫናው ያስከተለው ኢኮኖሚካሊ ጭምር ነው። ምንም ሀብት የነበራቸው ሰዎች ሀብት እንደሌላቸው ሆነው የሰው እጅ ማየት በጣም ከባድ ነው። በተለይ አግኝቶ ለነበረ ሰው ሲያጣ ለምኖ ለመብላት እንኳ ምን ያህል ከባድ ሊሆን እንደሚችል መገመት አያዳግትም። እና ከዚህ አኳያ የማቋቋም ስራ ሰርተናል። ዘር በመስጠት እንዲቋቋሙ የማድረግ ስራ ሰርተናል። ዶሮ በማርባት ራሳቸውን እንዲለውጡ የስጋ ዶሮ፣ እንቁላል መጀመሪያ ስልጠና ተሰጥቷቸው ዶሮዎቹ የሚኖሩበት ቤት ጭምር ሳይንሱን ተከትሎ እንዲሰራ በማድረግ ሰዎቹ ስልጠና እንዲሰጣቸው በማድረግ ከተወሰነ መኖ ጋር ጭምር ነው። ለአንድ ሰው እስከ 25 ዶሮ እየሰጠን የማቋቋም ስራ ሰርተናል። በዚህ ዓመት በ2014 የሰጠናቸው የምርምር የማህበረሰብ አገልግሎት ስራዎች በሙሉ መልሶ ማቋቋም ላይ ያተኮሩ ናቸው። አርሶ አደሩን በተለይም በተፈናቃዮችን እና የስነ ልቦና ጉዳት የደረሰባቸውን አካባቢዎች ሊለውጥ የሚችል ሊያቋቁም የሚችል ዘርፈ ብዙ ስራዎች ናቸው እየሰራ ናቸው። ከዛ በተጨማሪ በዋናነት መጠቀስ ያለበት ወልቃይት ጠገዴና ጠለምት አካባቢ የተሰራው ስራ ነው። ባለፉት 18 ወራት ሰፊ ጥናት በማድረግ ሳይንሳዊ መርህን በተከተለ ገለልተኛ በሆነ እና የሙያ ስብጥሩም ሁሉንም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ዘርፎች ሊነካ የሚችል የሙያ ስብጥር ያለው የባለሙያዎች ቡድን አቋቁመን አስጠንተናል። በዚህ ላይ የደረሰው የባህል የማንነት ማጥፋት አሻጥር፣ የትምህርት አሻጥር፣ የጤናው አሻጥር፣ ዘር የማጥፋት አሻጥር እስከ ጅምላ መቃብር ድረስ ከ12 በላይ የጅምላ መቃብሮች እስከ ማግኘት ድረስ የተሄደበት ሰፊ ጥናት ነው። ይሄ ጥናት እንግዲህ የደረሰው ጉዳት ምናልባት በሀገራችን ታይቶ የማይታወቅ ከዚህ በፊት ተሰምቶ የማይታወቅ ጉዳት ነው ብል ማጋነን አይሆንም። ይሄ ጉዳት በሌሎች በሩዋንዳውያን ላይ እንደተፈጸመው በሀገራችን ተፈጸመ ተብሎ ሊጠቀስ የሚችል የዘር ማጥፋት እንደተፈጸመ በጥናታችን ተረጋግጧል። እኛ ይህን ጥናት ስናወጣ ብዙ ዓላማዎች አሉት። በአንድ መልኩ አጥፊዎች በሕግ እንዲጠየቁ መደረግ መቻል አለበት። በሁለተኛ ደረጃ ተጎጂዎች የሚካሱበት የሚቋቋሙበት መንገድ እንዲፈጠር ነው። ከዚህም በላይ ደግሞ ከዚህ ይሄ ትውልድ ምን ይማራል፣ መጪው ትውልድ ምን ይማራል የሚለውን ነገር እንዲያስተምረን ነው፣ እንዳይደገም የሚል መርህ በሀገራችን እንዲሰፍን በየትኛውም የሀገራችን አካባቢ ዘርን ማንነትን መሰረት ያደረገ ጥቃት እንዳይፈጸም እንዲያስተምር እንፈልጋለን። ትልቁ ዓላማችንም ይሄ ነው። ያለፈው አልፏል። ያለፉት አይጠየቁ ማለት አይደለም፣ መጠየቅ አለባቸው። ነገር ግን አሁን ያለውም ሆነ ወደፊት የሚመጣው ትውልድ ከዚህ አይነት ተመሳሳይ ጥቃት ራሱን እንዲጠብቅ ከሩዋንዳውያን መማር ነበረብን። አይሁዳውያን ላይ በደረሰው ላይ መማር ነበረብን። አሁን ግን ከሌላው መማር ቀርቶ በራሳችን ላይ ደርሶ አይተነዋል እና ይሄ ነገር እንዳይደገም እንድናስተምር አስበን ነው እየሰራን ያለ ነው። ይሄ ጥናት ተደራሽ እንዲሆን አሁን አሳትመን በባህር ዳር፣ በጎንደር እና በአዲስ አበባ በሶስቱ ቦታዎች የወረቀት ቅጂው ነው መጽሐፉ
ለገበያ ቀርቧል። በውጭ ለሚኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ በአማዞን ላይ ለማስቀመጥ ሂደት ላይ ነው ያለነው፣ በቅርቡ ይጠናቀቃል። ለዓለም አቀፉ ማህበረሰብ ከአማርኛ አንባቢ ውጭ ላለው ማህበረሰብ ደግሞ ተደራሽ እንዲሆን የትርጉም ስራ እየሰራን ያለነው። የእንግሊዝኛ ትርጉሙ እንደ ተጠናቀቀ አሳትመን አማዞን ላይም እንዲቀመጥ እናደርጋለን። በጆርናል መልክ እንግዲህ ጥናቱ በጣም ሰፊ ነው፣ እየተከፋፈለ በጆርናል መልክ ብዙ ፔፐር ይወጣዋል። በዛ መልክ እንዲታተም የማድረግ የዓለም አቀፍ ሰብአዊን መብት ጋር ተያያዥ የሆኑ ተቋማት እንዲደርሳቸው የማድረጉን ስራ በቀጣይ ትኩረት ሰጥተን የምንሰራው። ትናንትናም መጽሐፉን በይፋ አስመርቀናል። ከዚህ ያገኘነው ብዙ ግብዓት አለ። አንባቢያን ወደፊት የሚሰጡንም ግብዓት ይኖራል። ይህን አካተን ሁለተኛ ሶስተኛ እትምም ወደፊት አከታትለን እያሻሻል የምናወጣ ነው የሚሆነው። ሌላው እንግዲህ በሰራን የምንለው የበጋ ስንዴ ምርትም ነው። ይህም በሀገራችን እንደ መንግስት እንደ ሀገር በወረደው አቅጣጫ መሰረት ዩኒቨርሲቲያችን በአብይ ተግባርነት ይዞ ሲሰራበት የቆየ ነው። በማዕከላዊ ጎንደር፣ በጎንደር ከተማ እና በምዕራብ ጎንደር በሶስቱ ዞኖች ከ700 ሄክታር ገደማ የሚሆን መሬት የስንዴ ምርት የበጋ የስንዴ ምርት እንዲመረት አድርገናል። ከቦታ መረጣ ጀምሮ እስከ ምርት መሰብሰብ ድረስ የእኛ የግብርና ባለሙያዎች፣ የመስኖ ባለሙያዎች፣ የመስኖ መሐንዲሶች ጭምር የተውጣጣ ቡድን አቋቁመን ነው ፕሮፌሽናል በሆነ መንገድ ስንሰራ የነበረው። በዚህም ብዙ ትምህርት አግኝተንበታል። እኛ እንደ ተቋም ተቋማዊ ትምህርት አግኝተንበታል። ባለሙያዎቻችን የተግባር ትምህርትም ጭምር ነው ያገኙበት። ድጋፍ ብቻ አይደለም የሰጡት፣ ትምህርት አግኝተውበታል። በሌላ መልኩ ደግሞ ከምንም በላይ አርሶ አደሩ በዓመት አንዴ ጠብቆ ያመርት የነበረው አርሶ አደር ሁለት ሶስቴ ማምረት እንደሚችል ማስተማር መቻላችን ይሄ ትልቅ የሚጠቀስ አርአያነት ያለው ተግባር ነው። ብዙ ጊዜ አርሶ አደሩ ዝናብ ጠብቆ የሚያመርተውን ከመሰብሰብ ባለፈ ግፋ ቢል የተወሰነ ቦታ ሽንኩርት የመዝራት ነው የነበረው ትሬንድ ወይም ባህል እሱ ነበር። አሁን ከአርሶ አደሮች ያገኘነው ግብረ መልስ በጣም እጅግ የሚበረታታ ነው። ይህን ነገር አጠናክረው እንደሚሄዱበት ይህም አለ ወይ ብለው እንዲያስቡ አድርገናቸዋል። አሁን ከነሱ ግብረ መልስ ተነስተን እንግዲህ ከበሬ አስተራረስን መውጣት መቻል አለብን። የኩታ ገጠም መሬቶችን በዘመናዊ ወይም መካናይዝድ ግብርና መጠቀም መቻል አለብን ብለን የትራክተርና የኮምባይነር ግዥ ፈጽመናል። እነዚህ በገዛናቸው ትራክተሮች እናርሳለን በአዲሱ ዓመት። ምርቱንም ደግሞ የምንሰበስብበት ኮምባይነርም ገዝተናል። ይህንን ትራክተርና ኮምባይነር እንዴት ወደ ተግባር እናወጣለን የሚል እቅድም አሁን እያዘጋጀ ነው የምንገኘው። በእርግጠኝነት በቀጣይ ዓመት ይህንን ከገባን በኋላ አርሶ አደሩ ሁሌም ከበሬ መሳብ እንዲወጣ፣ ባለሀብቱም ይህንን ዘርፍ እንዲሰማራበት ትራክተር ኮምባይነር በማከራየትም እኮ ብዙ ብዙ ገንዘብ ማግኘት ይቻላል እና ባለሀብቶችም በዚህ ዘርፍ እንዲሰማሩ እና ለዘመናት በሺዎች የሚቆጠር ዓመታትን ከዚህ ከሞፈር ቀንበር እንዲወጣ የማድረግ ስራ ከዩኒቨርሲቲዎች ይጠበቃል እና እሱም ላይ እየሰራንበት ነው ያለ ነው። ሌላው መጠቀስ አለበት የሚለው የጎንደር የቃል ኪዳን ቤተሰብ ወይም ደግሞ ተማሪዎቻችን ከጎንደር ከተማ ነዋሪዎች ጋር የማስተሳሰር ስራ ነው። ይህንን ለሶስተኛ ጊዜ አካሂደናል። በዚህ ባለፉት ሶስት ዓመታት ያየነው ውጤት እጅግ ቀላል የሚባል አይደለም። በጣም ከፍተኛ የሆነ ውጤት አግኝተንበታል። እንደሚታወቀው አሁን ከፍተኛ ትምህርት ተቋማት የፖለቲካ መጠቀሚያ እየሆኑ ፖለቲካው ጥቃቱም ዩኒቨርሲቲዎች ላይ እየገባ እንደሆነ እንግዲህ ባለፉት ሶስት አራት ዓመታት እያየነው ነው። የእኛ ተማሪዎች ከየትም ይምጡ ከየትም ከስጋት ነፃ ሆነው እንዲማሩ አስችሏል ማለት ይቻላል። የጎንደር ከተማ ሕዝብ በዚህ አጋጣሚ ላመሰግን እፈልጋለሁ። መያዝ የሚፈልገው ልጅ ከሌላ ክልል የመጣ መሆን አለበት። የእኔም ልጆች
ይሄ አሁን የቃል ኪዳን ልጅ የመጣበትን አካባቢ ባህል ታሪክ ከተቻለም ደግሞ ቋንቋ እንዲያውቅ እፈልጋለሁ ይላል። የሚወስዱት ከሌላ ክልል የመጣው ነው። በዚህ ምክንያት ተማሪዎቻችን ያለ ስጋት እየተማሩ ነው። ያለ ስጋት ተማሩ ማለት አንደኛው ድሮ ያቋረጡ የሚሄዱ ነበሩ በስጋት ምክንያት። አሁን ያቋረጠ የሚሄድ የለም። ድሮ ጎንደር ዩኒቨርሲቲ ተመድቦ በስጋት ምክንያት የማይመጡ ነበሩ ከጅምሩ። አሁን ጎንደር ዩኒቨርሲቲ ተመድቦ የሚቀር የለም ማለት ይችላል ከተወሰኑ ውጪ። ስለዚህ የትምህርት ጥራቱንም ጭምር እያስጠበቅን ነው ማለት ነው። ያለ ስጋት ሲማር የትምህርት ጥራቱም አብሮ እየተጠበቀ ነው ማለት ነው። ስለዚህ ይህን ከማድረግ አኳያ ትልቅ ለውጥ አምጥቶልናል። ከዚሁ ጋር ተያይዞ ደግሞ የሀገራዊ አንድነትን ከማምጣት አኳያ ያለው ፋይዳ ቀላል የሚባል አይደለም። እንደሚታወቀው የአማራ ሕዝብ ላይ የተዛባ ትርክት ወይም ደግሞ ሀሰተኛ ትርክት ሲነገር እንደኖረ ይታወቃል። ባለፉት 30 ዓመታት አማራን እንደ ጨቋኝ፣ እንደ በዝባዥ እና በተለየ ሁኔታ እንደተጠቀመ ተደርገው ሲነገር የነበረው አካሄድ በጣም እጅግ የተዛባ እንደሆነ እያዩት ነው። አማራ ምን ያህል አቃፊ እንደሆነ እያዩት ነው። ስለዚህ እነዚህ ልጆች ዛሬ የገቡ ልጆች በእውቀት እና በክህሎት ብቻ ታነጸው ሳይሆን የሚወጡት ሀገራቸውን አውቀው እውነተኛ የአማራ ህዝብ ምን እንደሆነ አውቀው በኋላም ደግሞ የሚሰማሩበት ለዚህ ህዝብ አምባሳደር እንደሚሆኑና በየሄዱበት አካባቢ ትምህርት እየሰጡ አገራዊ አንድነትን ሊያመጣ የሚችል ምስክርነት ሊሰጡ የሚችል እንደሆኑ ተገንዝቤያለሁ እና ይህንን አጠናክረን እንቀጥልበታለን። ብዙ ፍሬ እያየንበት ነው። እኛም ከፕሮጀክትነት አውጥተን ወደ ጽህፈት ቤትነት አድርገነዋል። ፕሮጀክት ሲባል በአንድ ወቅት ተጀምሮ በሆነ ወቅት የሚዘጋ ስለሆነ አሁን ግን ኦፊስ አስቀምጠንለታል። የኦፊስ ከምልመላ ጀምሮ ብዙ ስራዎች ይሰራል። ተማሪዎቻችን ዝም ብለን አንሰጥም። ለአንዱ ቤተሰብ ብለን ዝም ብለን አንሰጥም። መስፈርት አለው። ቢያንስ ባለትዳር የሆነ ልጅ ያለው መሆን መቻል አለበት የሚወስድ። ስለዚህ ልጆቻችን ያለ ስጋት ቤተሰብ እንዲሆኑ እንፈልጋለን። የጎንደር ህዝብ የአውሮፕላን ትኬት ሳይቀር እየቆረጠ ሚልካለ ወደ እየመጣበት የኪስ የሚሰጥ አለ። ቅዳሜና እሁድ በህዝብ በዓላት እየጠራ ቤቱ ላይ በዓል አብሮ እንዲያሳልፍ ያደርጋል። ይህ ብቻ አይደለም። የጎንደር ቤተሰብ ተማሪው ከመጣበት ቤተሰብ ጋርም ተዋውቆ ሰርግ ሳይቀር የተጠራራበት አንድ የነገረኝ ሰርግ ልሄድ ነው ከልጄ ብሎ ወለጋ ሄደ ሰው አውቃለሁ መጥቶ የነገረኝ። ስለዚህ ይሄ ምን ያህል ህዝባዊ ትስስር በተዛባ ትርክት እንዲራራቅ የተደረገውን ህዝብ በመሰብሰብ ረገድ ያለው ፋይዳ ቀላል እንዳልሆነ መገመት ይቻላል። በአጠቃላይ እንግዲህ የጎንደር ዩኒቨርሲቲ ባለፉት ዓመታት ዘርፈ ብዙ ስራዎች ነው የሰራው። በሀገራዊ አንድነት ለምሳሌ በህዝባዊ ምክክር አሁን መንግስት እየሰራበት ባለው ዲያሎግ ናሽናል እዛ ላይ ትልቅ ጉባኤ አካሄደናል። የምክክር መድረክ ማለት ምን ማለት ነው? ናሽናል ዲያሎግ ምንድን ነው? ፋይዳው ምንድን ነው የሚለውም የጎንደር ከተማ አካባቢዎች፣ የሃይማኖት አባቶች፣ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ጭምር እንዲያውቁት ገለጻዎች ቀርበው ውይይት ተደርጎበታል። በምርጫ ወቅት ከሰባት በላይ ተፎካካሪ ፓርቲዎች በፖሊሲያቸውን እንዲያቀርቡ እንዲከራከሩ በማድረግ ተማሪዎቻችንም እዛው ታዳሚ ነው፣ መምህሮችም ታዳሚ ሆነው ሰላማዊ የሆነ የፉክክር መድረክ እንዲፈጠርም ሰርተናል። የስድስተኛው የሀገራዊ ምርጫ በህዳሴ ግድባችን ላይ በጣም ብዙ ስራዎችን ሰርተናል። በአካባቢያችን ላይ የተከሰቱ ወይም እየተስተዋሉ ያሉ ግጭቶችን ዘላቂ በሆነ ከመፍታት አኳያ ብዙ ጉባኤዎችን አካሄደናል። በተለይ በአማራና በቅማንት ህዝብ መካከል በዚሁ በተዛባ ትርክት ሁለቱ አንድ የሆኑ ህዝቦች እንዲጋጩ፣ እንዲገዳደሉ፣ ሀብት ንብረታቸውን እንዲጠፋፋ ሰፊ ስራ በመሰራቱ ምክንያት ብዙ ወገኖቻችን አጥተናል። ብዙ ሀብት ንብረት ወድሟል። ይሄ ለአንዴና ለመጨረሻ ጊዜ እንዲጠፋ ከማድረግ አኳያ ብዙ ጉባኤዎችን አካሄደናል። አንድ ላይ ሆነው እንዲመካከሩ፣ ጠላታቸው ማን እንደሆነ እንዲያውቁ የማድረግ ስራም ሰርተናል። በአጠቃላይ ዩኒቨርሲቲያችን ባለፉት 2-3 ዓመታት ቀደም ሲልም በኮቪድ ወቅትም ተመሳሳይ ዘርፈ ብዙ ስራዎች ሲሰሩ ነበር። ዩኒቨርሲቲያችን የሚሰራው ስራ መማር ማስተማር የተለመደ ነው፣ አይቀሬ ስራ ነው። ግን ከዛ ባለፈ ለየት ያለ የህዝባችን አኗኗር ሊቀይር የሚችል ላይ ትኩረት አድርገን ነው ስንሰራ የኖር ነው።
የህዝባችን አንድነት ብቻ ላይ አይደለም ሰንሰራ ያደረው የምስራቅ አፍሪካ ቀጠናም አንድነቱ እንዲጠናከር የበኩላችን ስራ ሰርተናል። ለምሳሌ ከሱዳን ካሉ ዩኒቨርሲቲዎች ጋር ሰባት ዩኒቨርሲቲዎች እኛ ጋር በትብብር ይሰራሉ። እነሱ ጋር መሰራቸው ተቋራጥ ቀላል አይደለም። ለምሳሌ ገዳሪፍ ዩኒቨርሲቲ ላይ አሁን ባለው ወቅት አይነታ ተቋረጠ እንጂ የአረብኛ ቋንቋ ጎንደር ዩኒቨርሲቲ ላይ እንዲሰጥ አጎራባሽ እንደመሆኑ መጠን የአማርኛ ቋንቋ ደግሞ ገዳሪፍ ላይ እንዲሰጥ ካሪክለሙን ወይም ስርዓተ ትምህርቱን አረብኛው እነሱ ቀረጹ፣ አማርኛው እኛ ቀረጽ። በዚህ መንገድ የህዝብ ለህዝብ ትስስሩ እንዲጠናከር ትልቅ ስራ ሰርተናል። በድንበር ተሻጋሪ በህገወጥ ንግድ በሰው ዝውውር በህገወጥ የሰው ዝውውር ላይ ጉባኤዎችን ቀደም ሲል እናካሄድ ነበር። ይህም እንግዲህ አሁን ያለው ሁኔታ እንት ሲል ወደዛ እንሰራለን። ከዛ ውጭ ከተለያዩ ሀገራት ተማሪዎችን እንቀበላለን። በግላቸው መጥተው የሚማሩ አሉ። ይሄ ደግሞ አንደኛ ገንዘብ ያመጣል፣ ሁለተኛ የሀገራትን ትስስር ያጠናክራል። እነዚህ ልጆች ተመልሰው ትልልቅ የመንግስት ኃላፊዎች ሊይዙ የሚችሉ ናቸው። ስለዚህ ለኢትዮጵያ የሚኖራቸው ፍቅር የተለየ ነው የሚሆነው። ስለዚህ ይህንን ለማጠናከር ብለን የጅቡቲ ተማሪዎች አሉ፣ የኤርትራ ተማሪዎች አሉ፣ የሶማሊያ፣ የሶማሌላንድ፣ የደቡብ ሱዳን ተማሪዎች አሉ። በአጠቃላይ የዚህ የምስራቅ አፍሪካ ቀጠና ላይ ትኩረት አድርገን እየሰራን ያለ ነው። አሁን ደግሞ በዚህ ዓመት የምንተገብረው የውጭ ተማሪዎችን መሳብ የሚያስችሉ ስልቶችን እያዘጋጀን ያለ ነው። የክፍያ ስርዓታችንም እንደዚሁ እየሰራን ያለ ነው። ይሄ እንግዲህ ብዙ ፋይዳ አለው። ቀጠናዊ ትስስሩ ያው ጎረቤት ቅድሚያ አይደል አባባሉም። ስለዚህ ጎረቤቶቻችን የመያዝ የማጠናከር ስራ እኛም ያው የበኩላችን ዲፕሎማሲያዊ ሚና ጭምር እየተወጣ ነው ማለት ነው እንደ ሀገር። በሁለተኛ መልኩ ደግሞ የሚገኘው ገቢም ቀላል አይደለም። ከፍለው ነው የሚማሩት። ከፍለው ሲማሩ ከረንሲ ያመጣሉ፣ እዚህ ሲኖሩ ገንዘብ ያወጣሉ። ይሄ ደግሞ በቀላል የሚገመት አይደለም እና እሱ ላይ አጠንክረን እየሰራንበት ነው ያለው። ስራ እድል ፈጠራ ላይም ብዙ ስራዎች እንሰራለን። አሁን ግቢያችን ላይ ከ5000 በላይ ወጣቶች ጊዜያዊ የስራ እድል የፈጠርንላቸው አሉ። በተለያዩ ዘርፎች በግቢያችን ያሉ የገቢ ማስገኛ ተቋማትን ስራ ለሌላቸው ወጣቶች ከከተማ አስተዳደሩ ጋር እየተነጋገር ከ5000 በላይ ወጣት ስራ እድል መፍጠር ቀላል አይደለም። ይሄ ቋሚውን አይደለም፣ ቋሚው ሳይጨምር በጊዜያዊ ስራ እድል የተመቻቸላቸው ናቸው። ወደፊትም ያሰምናቸው አሉ። በምርምር በቴክኖሎጂ ፈጠራ የተሰሩ ስራዎች ወደ ኢንዱስትሪ፣ ወደ መለስተኛ ኢንዱስትሪ ሊሸጋገሩ የሚችሉ ገቢ ሊያመነጩ የሚችሉ የስራ እድል ሊፈጥሩ የሚችሉ የምርምር ውጤቶች አሉን። እነሱን ደግሞ ትኩረት ሰጥተን በአዲሱ ዓመት የምንሰራበት ነው የሚሆነው። ባለፈው የበጀት ዓመት የምንለው በ2014 የበጀት ዓመት በሁለት ዙር አስመርቀናል። እንደሚታወቀው በኮቪድ ምክንያት ትምህርት ተስተጓጉሎ ነበር። በጦርነቱ ምክንያት ትምህርት ተስተጓጉሎ ነበር። እሱ ሲገፋ ተማሪዎቻችን ጊዜያቸው እንዳይባክን የማካካስ ስራ ተሰርቷል። ይሄ ሲሆን ወደ ሁለት ጊዜ የማስመረቅ ሂደት ውስጥ ገብተናል። አስታውሳለሁ፣ ሐምሌ 24 2013 የ2014 በጀት ዓመት ማለት ነው። አንድ ዙር አስመርቀናል። ሁለተኛው ዙር ደግሞ በቅርቡ ግንቦት ላይ የሕክምና ወይም ደግሞ የሐኪሞችን አጠቃላይ ሐኪም ስፔሻሊቲ እና ሰብ ስፔሻሊቲ ፕሮግራሞች እንደዚሁ በሁለተኛ ዙር አስመርቀናል። ይሄ ቀላል አይደለም። እንደ ስኬት የምንወስደው የባከነ ጊዜ የለም። ይህንን ደግሞ ያደረግነው የዩኒቨርሲቲው መምህራን፣ ሰራተኞች ያላቸውን ጊዜ አጣቡ ወቅቱን ተረድተው ጊዜው የሚጠይቀውን ነገር መረዳት በመቻላቸው አካክሰው ለዚህ ምረቃ እንዲበቁ አድርገናል። ጊዜያቸው እንዳይባክን ሆኗል ማለት ነው። የተገፋባቸው እንግዲህ ቀደም ሲል እንግዲህ ሰኔ ውስጥ እናስመርቅ ነበር፣ አሁን ነሐሴ ውስጥ አስመርቀናል። ከዛ ያለፈ ብዙ አልተገፋባቸው ማለት ነው እና ይህንን አካክሶ መጨረስ በራሱ ስኬት ነው። ሁለተኛው ሰላማችን ነው። ሰላማችን ማስጠበቅ መቻላችን፣ ሰላም ከሁሉም ነገር ቅድሚያ የሚሰጠው ነገር ነው። ዩኒቨርሲቲያችን የፖለቲካ
ማዕከል አድርገው የመታገያ ቦታ አድርገው የሚንቀሳቀሱ አካላት አሉ። እነዚህን ተቋቁመን ማስጨረስ መቻላችን በጣም ትልቅ ነገር ነው። ይሄን ያደረግነው ተማሪዎቻችን ትምህርት ከመጀመራቸው በፊት እንደመጡ ኦሪንቴሽን እንሰጣለን። ከጸጥታ አኳያ አሁን ካለው ነባራዊ አኳያ ከነሱ ምን እንደሚጠበቅ ስለ አገራዊ አኳያ ስለ ዓለም አቀፋዊ አኳያ አጠቃላይ ግንዛቤ ይዘው እንዲገቡ። ሁለተኛ ነገር ጊዜው መደበኛ ሁኔታዎች ላይ ስላልሆን ጥራት የሚጠይቅ መሆኑ ራሳቸውን ትኩረት ሰጥተው ትምህርታቸው ላይ ያለፈውን ጊዜ አካክሰን እንዲጨርሱ እነሱም እንዲያግዙን እኛም ከማድረግ አኳያ ኦሪንቴሽን ሰጥተን ነው አመቱን የጀመርነው። ሰራተኛው ቢሆን በተመሳሳይ ሰራተኛው በራሱ የሚያውቀው ብዙ ነገር አለ። ነገር ግን እንደ ተቋም ደግሞ ኦርጋናይዝድ በሆነ መልኩ በተቀናጀ መልኩ ውይይት አድርገናል። ከሰራተኞቻችን ጋር ተከታታይነት ያለው ውይይት ማድረግ አስፈልጊ ነው። እኛም በተቋም ደረጃ በሀገር ደረጃ በዓለም አቀፍ ደረጃ ምንድነው ያለው ሁኔታ ብለን እንደ ቤተሰብ በየመድረኩ ሁላችን አማራሮች እየተገኘን ውይይት ማድረጋችን የበለጠ የሀገራዊ ግንዛቤው እንዲጨምር የበለጠ ተቀራርበን እንድንሰራ እንድንረዳዳ አስችሎናል። በዚህ ምክንያት ከፍተኛ የሆነ ጫና ቢኖርብንም ይሄንን ጫና ተቋቁመን በስኬት አጠናቀናል ማለት ይቻላል። ቀድም የተቀስኳቸው የማህበረሰብ አገልግሎቶች የጥናቶች መማር ማስተማር በመደበኛ ስራ እንኳን የማይሰሩ ናቸው አይደለም አሁን በችግር ውስጥ ነን። ስለዚህ ይሄ ያስቻለን ደግሞ የኛ አንድነት የኛ ወቅቱን የመረዳት እና ባለን አጋጣሚና ሙያ መስራት መቻላችን ነው። እኔ እንደውም የምለው እንዲህ በችግር ወቅት ተቀናጅተን መስራት ከቻል በሰላም ጊዜም በዚህ መልኩ ማስቀጠል ከቻል ብዙ ታምር ሊሰራ የሚችል ኃይል እንዳለ ተገንዝቤያለሁ እና እሱ ትልቅ ነገር ነው። እንደ ስኬት ሊቆጠር ይችላል። እንደ ችግር የሚታወቀው ያው የጸጥታ ሁኔታ ፈታኝ ነበረ። የኑሮ ውድነቱ ሁኔታ ሰራተኞቻችን ጭምር እንደተፈተኑ ይነግሩናል። የግብአት የዩኒቨርሲቲው መማር ማስተማር ምርምር ግብአቶችን በቀላሉ ማግኘት አልቻልንም። ዋጋ አንደኛ ዋጋ ኑሯል። ካለን በጀት በላይ የሚሄድ ሁኔታዎች አሉ። ሁለተኛ ባለው ሁኔታ አቅርቦት የሌለበት ሁኔታ ሁሉ እየገጠመን ያለው ነጋዴዎች ውል ወስደው የውል ማስከበሪያችን ቢወረስ ይሻላል እያሉ የወረስናቸው በጣም በርካታ ነጋዴዎች አሉ። ይሄ እንደሆነ አንፈልግም። እኛ የምንፈልገው ግብአቱ እንዲቀርብልን እንጂ ነጋዴም እንዲጎዳብን አንፈልግም። ነገር ግን ሁኔታዎች ባለመመቻቸታቸው እኛም አገልግሎታችን እየተጎዳብን፣ ወገኖቻችን ነጋዴዎቹም እየተጎዱ ነው እና ይሄ በትልቅ ቻሌንጅ ደግሞ እንደ ተግዳሮት የሚቆጠር ነው። ሌላው የኦቶኖመስ ከመሆን አኳያ እንግዲህ ዩኒቨርሲቲዎች ኦቶኖመስ መሆን ብዙ ጥቅም አለው። ራስን በራስ ማስተዳደር የሰው ኃይል የፋይናንስ እና ሌሎች ነፃነት ይሰጣል። ይሄ ደግሞ ለምንሰጠው አገልግሎት ጥራት ከፍተኛ ዋጋ ይኖረዋል። ለምንሰጠው መማር ማስተማር አገልግሎት፣ ለምንሰጠው ምርምርና ማህበረሰብ አገልግሎት ፋይዳው የጎላ ነው እና ይሄ እንግዲህ በአዲስ አበባ ዩኒቨርሲቲ ተጀምሯል። እኛም ይሄንን ቀጣይ ለመሆን የኦቶኖመስ ወይም ራስ ገዝ ለመሆን የሚያስችል ሰነድ አዘጋጅተናል። እሱን እንግዲህ ለቀጣይ ለትምህርት ሚኒስቴር አቅርበን ቀጣይ ሂደቶችን የምናይ ነው የሚሆነው። እንግዲህ ዩኒቨርሲቲያችን በበጀት ራሱን ለመቻል የሚያስችሉ ኢንተርፕራይዝ አቋቁመናል። በ2013 ኢንተርፕራይዝ አቋቁመናል። ይሄ ኢንተርፕራይዝ ከእንጨትና ብረታ ብረት ከማማከር ከአይሲቲ ማማከር ከምህንድስና ማማከር ጋር የተያያዘ ፋርማሲ ለህዝብ ጥራት ያለው መድኃኒት በተመጣጣኝ ዋጋ የማቅረብ የሚያስችል ፋርማሲ አለን። ሆቴል አለን።
እንዲዳቦ ቤት አለን ማተሚያ ቤት አለን እነዚህ በቀጣይ ምን ከፍታቸው ይኖራሉ እያየን ምንድነው ከሙያ ጋር ሊሄድ የሚችል በአንድ መልኩ የዩኒቨርሲቲያችን ገቢ የሚያሳድጉ ሁለተኛ የዩኒቨርሲቲያችን ሰራተኞች በዚህ ውስጥ እየተሳተፉ ራሳቸው ገቢም እንዲያገኙ በሶስተኛ ደረጃ ደግሞ ምን ሰጠው አገልግሎት ገበያም እንዲያረጋጋ ጥራት ያለው አቅርቦትም እንዲሆን ተወዳዳሪም እንዲሆን ጭምር በማድረግ ነውና ይሄንን እንደ አንድ ትልቅ ስራ ባለፉት አመት ሁለት አመታት እየሰራ ነው አንዱ ኢንተርፕራይዛችን ላይ ነው ስለዚህ እሱ ሲለወጥ የዩኒቨርሲቲው ገቢ አብሮ ያድጋል ማለት ነው እንግዲህ ኦቶኖመስ ለመሆን ያሰበነውን ሐሳብ አንደኛው ራስን በገንዘብ መቻል ወይም ደግሞ ያው ሙሉ በሙሉ እንኳን ከመንግስት ድጎማ ባጭር ጊዜ ውስጥ እንወጣለን ባለንም የድጎማውን መጠን መቀነስ በራሳችን መሸፈን መቻል ትልቅ ፋይዳ አለውና ይሄን ማድረግ ከቻል እና ኦቶኖመስ መሆን ከቻል የምንሰጠው የትምህርት ጥራት የምንሰጠው ምርምር እና የማህበረሰብ አገልግሎት ጥራቱም አብሮ ያድጋል ተደራሽነቱም አብሮ ያድጋል እና ከዚህ አኳያ የሚኖረው ፋይዳ ቀላል አይደለምና በቀጣይ በ2015 የትምህርት ዘመን ትኩረት አድርገን ከምንሰራባቸው ስራዎች ውስጥ አንዱ ከዚህ ጋር ተያይዞ ነው ስራዎች ናቸው።